የጌታ የኢየሱስ ክርስቶስ ሰላም ባላችሁበት ይድረሳችሁ። ነብይ መስፍን ባላለው በቤተፋጌ ዓለም አቀፍ ቤተክርስቲያን መሪና ባለራይ ባለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች ዛሬ እዚ ቆሜ መልእክት ማስተላልፍላችሁ በአዋሳ የምትገኝ እናት ቤተክርስቲያን ቤተፋጌ ዓለም አቀፍ ቤተክርስቲያን ቅጥር ግቢ አዲሱን የንጻ ወይም ያምልኮ ስፍራ ግንባታ ቦታ ላይ ሆኜ ነው መልእክት ያስተላልፍኩላችሁ ያለው በዓለም ዙሪያ ያላችሁ የእግዚአብሔር ቃል በሐጌ ምዕራፍ 1 ላይ ቁጥር 3 ላይ የእግዚአብሔር ቃል እንደዚህ ይላል የሰራዊት ጌታ እግዚአብሔር እንዲህ ይላል ልባችሁን በመንገዳችሁ ላይ አድርጉ ወደ ተራራ ውጡ እንጨቱንም አምጡ ቤቱንም ስሩ እኔም በእርሱ ደስ ይለኛል እኔም እመሰገንበታለሁ ይላል እግዚአብሔር በባሪያው በሐጌ አልፎ ለእስራኤላውያን በምርኮ ላሉ በባቢሎን ውስጥ ላሉ ለእስራኤላውያን ይህንን መልእክት ተናገረ ወደ ተራራው ውጡ እንጨቱን ቁረጡ ቤቱን ስሩ እኔም በሱ እደሰትበታለሁ ብሎ እግዚአብሔር በባሪያው በሐጌ በነቢይ ሐጌ አፍ እንደተናገረ ህዝቡም የእግዚአብሔርን ቤት ሊሰራ እንጨት ለመቁረጥ ወደ ተራራ እንደወጣ የእግዚአብሔር ቃል ይናገራል። በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች ዛሬ ወደፊታችሁ የመጣሁት ይቺ ቤተፋጌ ዓለም አቀፍ ቤተክርስቲያን እናት አጥቢያችን በዚህ ስፍራ መጥቶ ያልተጽናና ሰው የለም ያልተባረከ ሰው የለም በዚህ ቤተክርስቲያን ውስጥ እግዚአብሔርን እጅ ያላየ ሰው የለም። የሞተ ሰው የተነሳበት ኤችአይቪ የተቀጣበት ካንሰር የተፈወሰበት ብዙ ድንቅና ተአምር የሆነበት ስፍራ ነው። እግዚአብሔር ጊዜና ሰዓት አምጥቶ ይህንን ግንባታ ከጀመር ለስድስት ወራቶችን አስቆጥረናል። እግዚአብሔር ረድቶን አሁን የምታዩትን ያክል ደረጃ ደርሰናል። በዚህ በቤቴል ቲቪ በፌስቡክ በዩቲዩብ በቤቴል ቲቪ ቻናል በሰባቱም አቅጣጫ ሆናችሁ የምትሰሙኝ ያገሬ ልጆች ኢትዮጵያውያንና ኤርትራውያን ይህንን የእግዚአብሔርን ስራ አብራችሁን እንድትሰሩ ዛሬ የፍቅር ጥሪ ለማድረግ ወደፊታችሁ ቀርቤያለሁ። የእግዚአብሔርን ቤት በመስራት እግዚአብሔር ቤታችሁን እንደሚሰራ አምናለሁ። ሰለሞን እንዲህ አለ፣ እግዚአብሔር በአባቴ በዳዊት ፋንታ ንጉስ እንድሆን ቀባኝ ነው አለና እንደዚህ ይላል መንፈሱን ሰጠኝ ይላልና ሰለሞን የእግዚአብሔርን ቤት እንዲሰራ እግዚአብሔር እድል ሰጥቶታል። እግዚአብሔር በሰጣችሁ እድሜ እግዚአብሔር በሰጣችሁ ጊዜ ቤቱን እንድትሰሩ ዛሬ እቀሰቅሳችኋለሁ። በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰብ ከኔ ኋላ የምታያቸው ቀለሊት እየሰሩ አብሮኝ የሚለፉ ሰዎች ናቸው። እናንተ ደግሞ ይህንን ቤት በገንዘባችሁ በእውቀታችሁ ባላችሁ ነገር ሁሉ ይህንን አዳራሽ ይህንን የእግዚአብሔርን ስራ ህንፃ እንድንሰራ በጌታ ፍቅር አሳስባችኋለሁ። ከዚህ ግንባታ በስተጀርባ ከኋላችን በጣም ትልቅ ግንባታ አለን። ጂ ፕላስ 4 እንሰራለን። ቅዱሳን ከዓለም ክፍል ሲመጡ የእግዚአብሔርን ፊት በጸሎት በጾም ጸሎት የሚፈልጉበት ማረፊያዎችን ቢሮዎችን እንሰራለን። በጣም ሰፊ የአገልግሎት አቅጣጫዎች አሉን። ስለዚህ በዚህ ራእይ ላይ እጃችሁን እንድታበረቱ መጽሐፍ እንደሚል ህዝቡም ለመልካም ስራ እጆቻችሁን አበረቱ እንደሚል እህቴ ወንድሜ በዓለም ዙሪያ ያላችሁ ይህንን የእግዚአብሔርን ቤት ለመስራት እጆቻችሁን እንድታበረቱ በጌታ ፍቅር አሳስባችኋለሁ። እግዚአብሔር ዘመን ይጨመረልን እድሜ የሰጠን ቤቱን እንሰራለን። እግዚአብሔር በሰጠሽ እድሜ እግዚአብሔር በሰጠ ጊዜ እግዚአብሔርን ቤት ለመስራት እንድትነሱ በጌታ ፍቅር አሳስባችኋለሁ። እግዚአብሔር አስጀምሮናል፣ እግዚአብሔር አስጨርሰናል። የሰማይ አምላክ እግዚአብሔር ይባርካችሁ። ቤቱን ስትሰሩ እግዚአብሔር እናንተን ቤት ይሰራል። ስለዚህ የሰማይ አምላክ እግዚአብሔር ይባርካችሁ። ይህንን መልእክት ያያችሁ በቤቴል ቲቪ ስር ባሉ አካውንቶች ላይ ድጋፋችሁን እንድታረጉ በጌታ ፍቅር አሳስባችኋለሁ። በዚህ ስፍራ ላይ ሲሚንቶ ያስፈልጋል፣ አሸዋ ያስፈልጋል፣ ብረት ያስፈልጋል፣ ሳውንድ ሲስተም ዘመናዊ ብዙ ነገር ያስፈልጋል። የእናንተን እገዛ እንፈልጋለን። የሰማይ አምላክ እግዚአብሔር ይባርካችሁ። በቤቱ ስራ ላይ በምዘሩ ሴትና ወንድ ልጆች ላይ እኔ ደግሞ በጸሎት በእግዚአብሔር ፊት ይዣችሁ ቀርባለሁ። የሰማይ አምላክ ይባርካችሁ። የናዝሬቱ ኢየሱስ ያድናል፣ ይታደጋል።